Mamma, ti ho aiutato. Ma? Corcia cavallo. አሸማር ከፎኔ ዳውት ታፊ ወደስ ተከኛ ከምጅርተን ነጋ ከሰኒ ነጋ ገለተ ረቢ ሀነጋ ኮዳ እስን ለይ በከጅርተን ትነጋ ናፍታዳ ዳውት ታፊ ወደስ ተከኛ እጋ አኩማ አገርተኒ ኛታ ግኖር ገበርዬ ደፌ ከይተን ዋንተኛ ተምሁንዳ ሆጀጤ ፍጤጅራ እሳን ለታና ግኖ ስሮ ወሞ ሰሞና ካለሞ አመነ ህንታኔ ተደኔ ጅሩ አያራሳት ይደፉ ጀልቀበ ስሮ ማዩየቹዳ አብዲሌ ወጀ ነሚያተው ሙካን ሽሙ አጫሉ ሽንለክ ነው አንጋ ማራፋጅርቲ ስለ በቃ ዲራ በቃ ነም ኢራ ከካንጋ ማን እንካን ዱበቲን ተካ ድርቀመሽቲ የሮዳን ካቲ ወንግ ዲራ ዳፍራክ ነመለ የሮዳን ካው ሰዓት ኮለ ለመት ካንካው ኑራ ይገሙ ኩን በከማዳ ገሩ ሽን አንጋ ማራፋጅርቲ አረፍቱ ዋና ጂንቁ ተኮን ዲሮ አኔ ረኮን ቀባኔ እንዳፉ ያኒ ኪኖ ዋንተኛ ተሙ ድማዩ ወጀ ጤታንጅራ ፈከኛ ፋምባክሎ ካለልክ ነው ወጀ እንጅራ ክሎይ ሰላጣ አለ ወጀጥ እንጀራ ክኖቲ ሻይ አለብ ሻይ ፊ ኖርማሊ ሻይ ደፊሴ ማልፉ ንሰደኑ አለብ ሻይ ፈኑ ነመለ መቆፋቱ አለብ ሻይ ፈደገቲ ቴፊ ክኖሲሌ ወጢ ወጀጥ እንጀራ ምንኑ ክልሌ ወጢዳ አንድ ጫፊ ቀይ ወጢ ኩኑ ቀይ ወጢዳ ኩኑ አንድ ጫዳ አስበረት ሞ ሩዝ አለ ወጀጥ እንጀራ ወረፉ ሩዝ ፈኑ ፈ ደበለታን ሞ ብደነ ለይ ቢቴንጅራ አመረፉን ፍይ ደፈ ብደነ ቢቴ ፍይታን ወጢ ምናውን ይወጀቹ እገሌ ነው አመጥንጅራ ዳውት ታፊ ወደስ ተገኛ እጋ ሁንዳፉ ገሩአን ማል ነገር ቼ ደመለ ሁንዳፉ እንገደለዩ ያት ሁንዳው ጀጥ ተነቹ ለዳውት ታፊ ወደስ ተገኛ አመል ሳን ፍደተን ይጅራኒ አዱማ በቃ ድፍም ሳቱ ገሩአን ማል ነገር ቼ ንጀን ያከናን ንጀን ነው ንጀዳናን እየሳ ወኛተኛተን ኛቹ ባና ወነገቹ ተኮፊንጅሩ አመንደንደው ያደተን ኢሳኔ ኛታ ዋሰኒ ወጀድ ኤሴ ኮታኛ አዳይን ጀዴ ዋሜኒ በቃ ጅራምቲ አራካተ ሳንቲ ጅራኔ አዱማ አን ወነገቹ ተኮፊንጅሩ ኛተንስ ኛቹ ያተንስ ኦፊሽል ወለ ያላፊ ምትካኛተኒ ይጋ ዳውት ታፈደ ተከኛ አካን ሰበበነን ጎረን ያን ሁንዱማ ወጀድ ወጀድ እንጅራ አኛተሊ ለኛቹ ኢሰኒ አማ ወንዳሁ አማ አብዲ ካዘታን ክኖኛ ተይሰንጅራ የዴሊ ዋማኒ እሺሞ ፈዲ አካሱኒ እንካሳኒ ካሱለኝ እትንይይ ካነቱ እንዳፉ አካታሰን አለሳን ትንጅረን ሁንዳዩ ኢላስተን ሰለኒ አነቆፍት ሶንታን እሱም ትሌላ ተማቲኮይ እና እንደማፍጤ ተንጅራ እና እንደማፉ ካሴታን አማ ክኖ ሽንደክ ነው ካቴ ጅርታ ኩማ ገርተኒ ዶሬፉ ካቴ እስቴ ብራንካይ ስነንጀዴ ተንትረዩ ታውታታ ፍልተስ ተገኛ ምን ይያረሽ ነው ምን ይየሰላሽ ነው ለምን ወራ ነው ተሰራው ለማን ነው እንዴ ምን ማለት ነው አልበላም ማለት አልበላም ነው ታረል በላሽ አልበላሽ እኔ የሚቸግረኝ ነገርም የለም ግን ይሄ ነገር እኮ እህል እኮ ከመሬት አይደለም የሚገኘው ይገባሻል አንቺ በምን ሰርተሽ በምን እንደምታገቢ እኔ ምን አቀርብ ምን ማለት ነው ደሞ ይሄ እኔ ለነ ነገር ዳውራ ታርፊ አሁን እኔ ጥላት መሆንኩን ጥላት ማለንኩን ቢና እሱን ታያለሽ ምን እንዳለው ምን እንዳለለውም ታያለሽ እኔ ምን አድርግበታለሁ ሲጀመርም ሲቀጥል ግን እህል ላይ የምትጫወትበት ምክንያት የለም
እዚህ ቤት ምንድን ነው አንቺ? ሁሉም እየመጣ እየገባ ምን ማለት ነው? ይሄ ሆቴል እኮ አይደለም። እንደፈለግሽ እኮ ወጣ ገባሽ፣ የፈለግሽውን ነገር እንትን የምታደርግበት አይደለም። እሺ እናት፣ አንቺ በጣም እያሾፍሽ ነው። እሺ እርግጠኛ ነኝ አንቺ በጣም እያሾፍሽ ነው። ምን አገባሽ አንቺ? ሲጀመር ምን አገባሽ አንቺ? ቆይ ሆነም አልሆነም እንግዲህ እኔን ማለት ነው ከአንቺ ጋር የምጨቃጨቅበት ሰዓትም ጊዜም የለኝም። የኔ እናት ነገር አትፈልግኝ፣ ውጪ ከኩሽና። ሆነም አልሆነም አንድ ኩሽና ውስጥ አንድ ሰው ነው የሚገባው። ልንገርሽ፣ አዳምጪኝ አዳምጪኝ። አትም ያኔ ምን አገባኝ እንዴ? እኔ እሰራለሁ ከፈለግሽ። እኔ የምሰራውን ነገር ማትበይ ከሆነ ማለት ነው እንደምበላሽ ተነስተሽ መስራት ትችያለሽ። አይደለም አዳምጪኝ፣ አትጩይ አትጩይና አዳምጪኝ። እኔ የምሰራ ምግብ መብላት የማትፈልጊ ከሆነ በጠዋቱ ተነስተሽ መስራት ትችያለሽ። ለሁለት አንሰራም ኩሽና ውስጥ ገብተን ማለት ነው ከፈለግሽ። ከዚህም በኋላ ዘወትር 12 ሰዓት እየሰራሽ አሁን ከበለሽ ትበያለሽ፣ ያለበለዚያ ትወጪያለሽ ከዚህ ቤት። ውጪ ከኩሽና። እኔ የምሰራበት ስራ ውስጥ ጣልቃ ገብተሽ እንዳትለፍኝ። እኔ ስጀምር አንቺ ሆን ብለሽ ለነገሩ ነው የመጣችው። እኔ በምሰራው በማልሰራው ዝም ብለሽ አትጨቃጨኝ። ከምክንያት ከአብድ ጋር ልታጣይኝ ነው ወይስ ሆነ ነገር እንደዚህ ያለች ብለሽ ለሱ እንድትናገሪ ነው? ሌላ ነገር አንቺ አስሪ አብዲ አብዲ ምጭ። እኔ ስለ አብዲ ሳይሆን እዚህ ጋር እኔ ስለ እውነታው ነው ያወራሁት ያለሁት እዚህ ጋር። አንቺ አሁን እኔ የሰራው አንቺ የሰራሽው ምግብ አልበላም ለራሴ ነው። አሃ እዚህ ጋር የተሰራው ምግብ ይደፋል ማለት እኮ ነው። ስለ ነገር እየጨመርሽበት እኮ ነው። እንዴት ነው የሚበላው? እንዴት አመኘሽ ነው? ምን ጨምሬ አየሽ? ስጀምር አንቺ እና ሰው አይደለሽም እኮ ሰይጣን ነሽ እኮ አንቺ ስጀምር። እንኳንም ወይ ስለዚህ ውጪልኝ። እሺ ከኩሽና ለሰው ልጅ ክብር የሌለሽ እንኳን ሆነ እንኳን ሆነ አቤት አቤት አቤት! አሁን ሴት አትመስልም። ምግብ ሰራለሁ ስትል ደግሞ ሰኑን ቃኖፍቱ ዱር ላል ገና ማንኬ እሺ ዱበርቲን ሳት ቆለ መትካቲ ቃኖፍቲ ጀዝባውን ትንሽ አይ እጋ ደው ተፈፊ ወደ ስተከኛ ኩማ አገር ተኔ ክኖይ ላልተን ምን ድርተኔ አካታን ሽት ወለቻ ጅርቱ ኛተ ወጀተ መረት ኛተ ደበለ ተማ ካምብራ ገና መስል ወጅቹ ዳፊ ኩንሞ ማልጀቹ ለዋ ብራት ኩን ያደዋን ብራት የዱርሱን ሳት ይዩቹ አንሞ እንደንዳው ማልፉ ኛን ያስብረክ ነው ሚሊየን ጅራ ኦር ባዲ ፌዲ ቀባት ኛተኛ ኛቹ ፌት ዱጉማ ነገሪ ፌቱ ትኛተኛቹ ፌት ታናኛቹ እንደንደስ እኛ ዳፎ ጀተመ ዱርሱን ሳት ይዩ ኑ ሰደና ከኛ ንፍ ምት ነም ንብራ ፌ ነው ብራ ፌ ምት ካናሁ ያው ዱቢ በርባዱ ደማ ፋሞ ኛተ ብራ ገና ደበለተ ወጅቹ አፍቴ ይጋለ ወተሳፈ ወደስ ከኛ ነ አካሽን ተው ያደሽት ማመት ይገሩይ አማኒ አኩማ አገርተኒ ያት ወንድማኛ ወጀድ ኤፊጤን ጅራ አማ ሳላረት ገዲባ ሴተን ካሜራ ሌል ኦክሴ የሴተን አብዲ ካሳ አብዲ ሞሽ ያዋ ሞር ባዲያ ነ ከሺ ሂንተው ዳውት ታፊ ወደት ተከኛ ሜ ሁንዳፎ አካታን ሳን ረጅላን ሁንዳዩ ንወቆፍ ዳንገዱ ማይ አንገዱ መሰገድ ተከኛ ንወዶ ካን አፌራ ቆት ዳውት ታፊ ወደት ተከኛ ለምን? አንደኛ እኔ
አው ጂጂ ካልፈልግም ይሄ አንተ ጂጂ ጋር ለምን እንደዚህ እየጨቀጨቀ አይደለም ወንድ ነው ቅድም ጋር ትቼ ስራ አለብኝ ከለከለችኝ እንዳሰረበኝ ማን ቃሪ ነው ትከለከል አለኝ እሷ ስለሰራች ትከለከል ችግር የለም እንጂ ታጥፍና ነው እሺ እኔ መጀመሪያ እሷ ሰጠም ሰለለ ከልከለችሽ ማለት ነው አማፋሪ ከልከለት ካላስ ሲቆፋም ትሉም ነው ማጂቹ ላጂቹ ማጂቹ ማለት ያኒ ወይ ሸክከ ዘጅርተኒ ቢዝነስ አንስ ትጓሉበት ነው ምን ተካሽ እንጀና
ካንጂ ሰናመን ተምቴሪ ካንዲ ፋይስቴ አትስ እሺንስ ጎርፋ ካን አትስ ጎርፋ ሰን ካንሲን ተሬ ሶዳታይን ነው ነው አጂስቴ ዳኮኒ ኖ ኖ ኖ ድሮ ኩታሙ ጋይ ነው ከሰኒ ሲንቱ ጋላን ካናፉ አለፍ ጎርፋን ቡዩ ካናፉ ማኖጊ ያስቶ ፈቲማ ሚትሪ ማኮ ያቹን ካና አማ አመፍቱ ኛሉ የተኔ ትሪ መጀመሪያ ኩተመሽ ነው የተዋሽኩ ምንም የሚያከራክርሽ ነገር የለም ኮ ምንም ማለት ነው ድሮ ለያፋን ማንቀምሽ እንጂ አማ ምክንያቱም የሚታደርገው ነገር እንደዛ እንደናስ ገብር አካዴሚ ተሰጥቶ አንድ እንተኔም እምቲ አራምን እንተኔ ያታይምቲ ነው መቦሩዩ ያታይ ፈካተን ወታል ተኔ ግዜኛ ተረዳበት ተኔ ቅጥማም ያታ ከነቱ ፈተኔ ዝም እቶ ቤት ተኔ ኢካዳው ተታፊዮ ድስተከኛ ኩማ አገርተኒ ላልተኒ ጅርተኒ ዋንት መሁንዳዩ ካንገራ አብድሌቴ ካንገራ ምኞትሌቴ ካንገራ ክያለቴ ምንዶማዩ ላልተኒ ጅርተኒ ተውቲ ገሩ አላከናን ገሩ ዋንድ ምነት ፈካቸን ጅሩ ማልፎ ጀተኑ ምዳው ጀዴ ዲኤስኤ ቀመስቱ መለ እኛዱ ካንጀቱን ነገሪ ካስቴሽን እርቹ አንሞ ልኪን ነቀበን ቀመስቱ ጀሬ ሸፍለፈቲቴ ገሳን ዴማኒ ቦዳ አገርተኒ ጅርተኒ እንልሌ ይሽን አከሰየናን እንለጥይሴ ድርሱም ሳዩ ሲጀመር እንዋን አከናቱ ሰሙሳ ከሰት ያንዩ ጎንጉማዩ ያንትሮዩ ከነ ግድራ ከነ ካያ ደሽዳዩ ያተውቲ ገሮ ማምቲ አንሞ እንተው የደኒ እንደም ለማኑ ደማኒ እርጋንኛቹ የገሊን ቦደሞ ገዲባቴ ናርግቴ እርጋናርግቴን ቦደ በቃው ማንቀቦ ካንጀሩን ትልማምቴ አብዲሌ ዋምቴ ኛተኒ ክኖ ኛኔ ፊትኔ ጅራ ዳውተታ ፊዮዶስ ተከኛ ገሩ ማመቲ ገሩ አለከና ገሩ ብሩሌ ህንዴምናይቹን ጎንጉማ እንደንዳው ማከርት ወል ሸካ ጅራቹን እንደንዳው ድርሱም ሳዩቹ ኑራሌ ህንበሬዱ ታስማዩ እንደንዳው ማታከና ዳውተታ ፊዮዶስ ተከኛ እንዳፉ አከደፈካታ ቪዲዮና ራይ ነጋና ቱራ ቻው